ሰርተሽ ለነገሩ የሆነ ሁሉ አንድ ይሆናል። ከዚህ በኋላ ጠንከር ብሎ ቀጣዩ ማሰብ ነው። ቴትዬ ምንም ቀጣይ የሚባል ነገር የለም። ሁሉም ሰው እኮ ነው ጠለኝ። ማንንም ሰው ቀና ብሎ አይኝም። ቤተሰቦቼ ራሱ ሞተሽ ቢባል እንኳን መጥቶ አይቀብሩኝም። በርግጥ ነገሩን ለመስማት ይዘገነናል። እንዴት አይነት ሰይጣን እንዳሳታችሁ እንጃ። ልጅም ስለሆንሽ እኔም የልጅ እናት ስለሆንኩኝ ቴትዬ እናት ስለሆንሻው ግን ቆይ ከዚህ በኋላ እንዴት ነው የሚሆነው? እንዴት ትሆኛለሽ? ትኖራለሻ? በርግጥ ቤተሰቦችሽም ልክ አይደሉም። እንዴት የደረሱ ልጆች አንድ ቤት ያኖራሉ? እቴቴ እኔ መኖር የለብኝም። መኖርም አለብሽ። እንዴት ነው የማትኖር? በፍጹም ሰነፍማ መሆን የለብሽም። አሁን እኮ ብቻዬን ነኝ። በቃ ማንም የለኝም። ብቻኛ ሰው ታውቂያለሽ? ትምህርቴም ቀርቷል። ቤተሰቦቼ ራሱ ላይናቸው ጣልተውኛል። አይሶሽ ሁሉም ነገር ይስተካከላል። ትታረቃላችሁ። አይ ቴቴ ማርገዜ አይንሽን ላፈርካስ ባላቸው ልጆ የጸጋ መሆኑን ሲያውቁ ደግሞ ይገሉኛል። ቆይ ለምንድን ነው የሚገሉሽ? የእነሱም እኮ ጥፋት አለበት። እችን የምታክል ቤት ውስጥ እያኖሩሽ ከወንድምሽ እንድታረግዣ አደረጉሽ። አይ ቴትዬ የእነሱ ምንም ነገር አላጠፉም። የእነሱ ጥፋት አይታየኝም። ሁሉም ጥፋት የኔ ነው። አሁን አንቺ ሌላ ነገሩን ትተሽ ጭንቀቱን ትተሽ ስለ አንቺና ስለ ልጅሽ ማሰብ ብቻ ነው። ቴትዬ በቃ እኔ ልግባን አልተኛ። ደግሞ መኝታ አታብሽ፣ ድባቴ ውስጥ ነው የምትገቢው። እሺ አሁን ግን ልተኛ። ቤታ ግን ምግብ በልተሻል? አዎ። ሄሎ። አቤት። ቆይ እሺ ለምንድን ነው በእንደዚህ አይነት ውስጥ ሁኔታው እንኳን ሁኚ አብረኝ ማቶ ነው? እሺ ቆይ ምንድን ነው ያደረኩት? ልትነፋረቂ ነው እንዴ ስልኬን ስቀጠቅጭ ያለሽ? አይደለም፣ ግን ደግሞ በእንደዚህ አይነት ሁኔታ ውስጥ ሁኜ ልትተውኝ አይገባም ነበር። ትሰሚኛለሽ? እኔ እዚህ ትምህርት ከብዶኛል። ግቢ ምናምን ያለው ነገር በጣም ነው የሚከብደው። እሱም ያስጨነቀኝ ይበቃኛለሽ። እባክህ እሺ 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 ቆይ እሺ እሺ አንድ ብቻ አዳምጠኝ በእናትህ፣ አንድ ያዳምጠኝ። ምንድን ነው ማዳምጥሽ? አለማርገዝ እኮ ትቼ ነበር። እንዴት ነው አለማርገዝ የምችለው? ማርገዜን እንኳን እኮ አላውቅም ነበረ። የምረዳሽ ነገር የለም። ልረዳሽ የምችለው በአንድ ነገር ብቻ ነው። እሱም ይሄን ነገር ለማንም ባለመናገር ማለት ነው። ይኸውልህ፣ እሱ እኮ መፍትሄ እንደማይሆን እኮ አሳመረ ነው የምታውቀው። እንደዛ ከሆነ ይኸውልሽ፣ እዳሽን እራስሽ ቻይሽ። ይኸውልህ ልንገር፣ እንደውም እህቴ ያውቃለች። እሺ ምን ምን ብለሽ ለእሷ ነገርሻት? ይኸውልህ ያልነገርኳትም እራሷ ናት ያወቀችው። እኔ ላይ እንዳትጮህ። እንደውም አንድ ነገር ልንገርሽ፣ ከዚህ በኋላ ምንም ነገር አይመለከተኝም። እሺ እንዳትደውይል፣ አላቅሽም፣ አታውቂኝም። ቆይ አንድ ጊዜ አዳምጠኝ። ሄሎ። እንዴት ነው ቃሉን የሚያጥፈው? እንዴት ቃሉን ያጥፋል? ምንድነው ማረገው? ምንድነው መሆኑ? እሺ አምላክ ምን በደልኩ?
እንዴት ነሽ አሁን ቀለምላሽ? ደህና ነኝ። ሳይ እንኳን ደህና ነሽ? እቲትዬ ላስቸግርሽ? ብቻዬን መሆን ፈልጌ ነበር። እንዴ? ምንም ብቻዬን መሆን ፈልጌ ነበር የለም። እባክሽ። ኦ እንደዚህ የሚባል ነገር የለም። ይልቅ ህክምና መሄድ አለብሽ። ሐኪም ቤት? አይ አላልሄድም። እትዬ አልሄድም። ለምንድን ነው የማትሄጂው? የምሄድበት ምክንያት ስለሌለኝ። እንዴ ነፍሰ ጡር እኮ ነሽ። ጤናሽን ጊዜሽን ማወቅ አለብሽ። ደግሞ ክትትል ያስፈልግሻል። አያስፈልገኝም እትዬ፣ ጤኔን አውቀዋለሁ። ስለዚህ ሐኪም ቤት መሄድ አይጠበቅብኝም። ሰምኛለሽ? መሄድ አለብሽ። ደግሞ እዚህ ሞተሽ ተጠያቂ መሆን አልፈልግም። ድሮም እኮ የእኔ ጤና አሳስቦሽ እንዳልሆን አውቃለሁ። እንዴት ነው የማላስበው? አስቤልሽማ ነው ሐኪም ቤት ሲሄጂ ስልሽ እምቢ አልሽኝ። አይዞሽ፣ ብሞት እንኳን አንቺ ቤት ውስጥ አልሞት። ወይ ጉድ! ቆይ ለምንድን ነው ሰው ያላሰበው ነው የምታሳስቢው? እባክሽን ቴቴ፣ በቃ ምንም አላልኩሽም እኮ። በቃ ተይኝ። ምንም እንዳላደረገ ካደደለ ማ ጸጋ ነዋ። እንዴ ታዲያ እንዴት ብሎ ይመን? እህቴ ይበል ሚስቴ፣ አጎቴውን ባል፣ ግራ የገባ ነገር እኮ ነው። እቴትዬ እየወቀሽኝ ነው እንዴ? አይደለም፣ ግን ሰው የሚልሽን ስሚ። ሁሉ ነገር የሚሆነው አንቺ ደህና ስትሆኝ ብቻ። እሺ፣ ግን ሐኪም ቤት መሄድ አልፈልግም። እንግዲህ እንደፈለግሽ ካልሽ ምን ይደረጋል። የማነው ልጅ? ሄሎ ደግሞ ምን ፈልገሽ ደወልሽ?
እማዬ እባክሽን ይቅር በይኝ እማዬ እባክሽን ይቅርታ አድርጊልኝ እባክሽ ይቅርታ የምን ይቅርታ ነው የምትይኝ አዋርደሽን እኮ ጉድ አስባልሽ እማዬ እባክሽ እኔ ተጨነኩ እኔ ምንም ሳልተኛ ነው ያደርኩት እማዬ እባክሽ እባክሽ እኔ በጭንቀል ፈነዳ ነው እናቴ በእናትሽ እባክሽ ቆይሽ እኔ ካለ እናንተ ማናለኝ ካላንቺና ካላባባ ማናለኝ እሺ እናት አይደለሽ እንዴ አንቺ እንኳን አትረጅኝም ዲቃላ ያሳቀፈሽ አለ እኛ እንድትማሪ ለቁም ነገር እንድትበቂ ያለንን ሳንሰስት ነው ያኖርንሽ እማዬ እንዳጠፋው እኮ አውቃለሁ ግን እባክሽን በቃ እሺ ይቅር በይኝ እባክሽ እኔ ሰው እንዲሰማ አልፈልግም አንቺንም አልፈልግም ከዚህ በኋላ ሴት ልጅ የለኝም እማዬሽ የሆነ ነገር በሆንኩሽ ማዘንሽ ይቀራል እንዴ ልጅሽ አይደለሁ እንድናቴ አንዴ አንቺ አይደለሽ እንዴ እንደትሽኝ እባክሽን ተረጅኝ እንጂ በቃ በቃ አንቺ እኮ ሞተሻል ለሞተ ሰው ደግሞ አይታዘንም አሃ እንደዛ ነው እንዴ እናትነት ማለት እንደዛ ነው ላንቺ እናትነት ማለት በቃ ትርጉሙ ይሄ ነው ማየ በይ በይ እናት አለኝ ብለሽ ደግመሽ እንዳትደውይ ቻው እሺ እሺ ለማንም እሺ ያው ምንድን ነው የማደርገው ብቻ ምንድን ነው የምችለው አምላክ ሆይ ብርታቱ ስጠኝ። እሺ ምንድን ነው የማደርገው? ምንድን ነው የምሆነው? እናትና አባቴ ከዱኝ። ማንም ሰው ቀና ብሎ እንኳን እኮ ያየኝም አምላኬ በየትኛው ጥፋቴ በየትኛው በደሌ ነው እንደዚህ የምቀጣው? ሄሎ ወይ እማዬ አንዴ ደህና ነኝ አንቺ እንዴት ነሽ አዎ አትበሳጭሽ እማዬ አዎ እሱማ እኮ ያናደር ግን በቃ አንቺ አትበሳጭሽ አረ ምንም አላየሁባትም ጨዋ ልጅ ነበረች እኮ እኔማ የሆነ ነገር ባይ መቼም ዝም እንደማላ ታውቂያለሽ አህ እና ማይ ምን አሰብሽ? የምርሽ ነው ማይ? ሳይታይን ቀርቶ እኮ አይደለም ማይ እሺ ማይ ካልሽ ምን ይደረጋል? እሺ ማይ ግን ከቻልሽ ሳሙን ገንዘብ ትልኪልኝ። እሺ ቻው።
من يدرك الدنيا؟ كوي بهو تشارلو رجلا من يكودال. أنت شو اسمه من تقول جالش؟ أسكت هين تدي. يقولش. أنا سهول له يتألين. يتقلل الكسوني. عايزوش. كله ميكرين شال. يا كذي قدين ونجي تتحرك على شو؟ تدي. أطفي تشارلو ده. بدأ ما أطفي تشارلو. السن طيب. تكرني بسال. فات بتشاسيون هاتي أتنا نورم تمرنا. سلزيم ما يملك نات مالتهم. الناس شن يعني تقول دين قان يفتح. قل لي جو يولد مش لونا كوكج السلعين وشكو. تدي. إيه أنا ما نقرأ تلو. عندي أعرف شن سب سبي. دي ما نونا شال لامشي. الناس شل التسحب بتشاسون دي. أتدي. أنا بال نقرأ تمكو ما هو يكرم. النا أوكج النات موت. መጀመሪያ ማርገዝሽን ተቀበል መቼስ እንደማትቀበለኝ አውቃለሁ ግን ደሞ ነግራታለሁ ቴዲ እና ካልተቀበለሽ ትሙት ትሙት ነው መጥቶ አጥፍቻለሁ ደሞ ሁለታችንን መጠይቃለሁ ደሞ እኮ ቃል ገብቶልኝ ነበር ምን ብሎ አገባሻለሁ ብሎ በስመ አብ ወመንፈስ ቅዱስ በስመ አብ ወመንፈስ ቅዱስ ወንድምሽን አረ በስመ አብ እንዴት አርገው ያሳድጓችሁ ነው باي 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 اني كذي بلاي مسمع تاقم إلي أما إنا قروم بي باي هون وعلى مبالي Hello, Tina. እንዴት ነሽ? ደህና ነኝ እንዴት ነሽ አንቺ? ደህና ነኝ እግዚአብሔር ይመስገን። ለምን እንደደወልኩ መቼም ገብቶሻል? አትምጡ እኔ እሷን አልፈልጋትም። አባክሽ ነፍሰ ጡር ናት። በዛ ላይ ደግሞ ምንም አይነት ምግብ አትበላ። ተይኝ እስኪ አዋርዳኛለች። የዚህ ኖር የቤት ኪራይ ከፍልላታለሁ። ከዚህ በኋላ ግን ያስረጋዛት ያኖራት። ምንም ቢሆን ልጃችሁ ናት። የሆነ ነገር ብትሆን ይቆጫችኋል። ከሆነ በኋላ ምን ማድረግ ይቻላል? ጥፋቱ ከልጅቱ አይበልጥ። እኔ እንጃ ውስጤ ግን አዝኗል። እሷም አዝናለች። እሷማ ለምን ታዝናለች? እኛን አዋርዳ አቃጥላ ትደሰት እንጂ። ብትሞት ይቆጫቸዋል። ልጅቷ አትበላም አትጠጣም ሰው አታናግርም። ብታስቡበት ይሻላችኋል። በይ ደህና ወይ ይቅርታ አንቺን እንደዚህ ስላልኩ ደግመሽ በዚህ ጉዳይ አትደውይልኝ። እንደዛ ነው ነገሩ? ይሁን እንግዲህ እኔም የሴት ልጅ እናት ነኝ። ምን አረጋለሁ? ديدي يا جبي
መጣው እንግዲህ ቢያው ቤትሽን አጠይቂ። እሺ እንኳን መጣሽ ለነገሩ። ግን እንዴት ነሽ ክላስ? አንቺስ የክላስ ተማሪዎችስ ደህና ናቸው? ሁሉም ደህና ናቸው። እኔም ደህና ነኝ። ደግሞ ቤዚ አይዞሽ እሺ፣ ሁሉም ያልፋል። ምንም ማለት አይደለም። አይ ቤዚዬ፣ ምን አደርጋለሁ ብለሽ ነው? እኔ የምልሽ ቤዚ፣ አንድ ጥያቄ ልጠይቅሽ። ጠይቂ። ልጁ ሆዴ ውስጥ እያለ እንዴት ነው መግደል የሚችለው? እንዴ ሜሪ፣ ምን ሆነሻል? ደርሰሻል እኮ አሁን እንደዛ ማድረጋችኝ። አይቻልም ማለት ነው? አዋቺ ደግሞ ቆይ፣ አባቱ አለ አይደል እንዴ? አይ አባቱ የለም። የለም? ቆይ እኔ እንዴት አላውቀውም? ተማሪ ነው? ኧረ ተማሪ ምናምን አይደለም። እና በየት በኩል ተገናኛችሁ? ቤዚዬ በእናትሽ አታስጨንቂኝ። በቃሽ፣ በቃ አትጠይቂኝ። በቃ እንደዚህን ጥያቄ አትጠይቂኝ በእናትሽ። ቆይ እሺ፣ በቃ እሺ፣ አልጠይቅሽም። እሺ ግን አንቺ እንዴት እየሆንሽ ነው? ቤትስ ደወልሽላቸው? ተቀበሉሽ? አልተቀበሉኝም። እና እንዴት እየሆንሽ ነው? ያው እንደምታይኝ ነዋ። ባዶ ቤት ውስጥ ተቀምጫለሁ። ማለቴ ገንዘብ፣ የቤት ክራይ፣ ምግብስ? ይኸውልሽ ምግብ አከራያችን ታበላኛለች፣ የቤት ክራይ ራሱ አትቀበለኝም። እውነት በጣም ጥሩ ሰው ናት። በጣም ቲቲዬ፣ በጣም ጥሩ ሰው ናት። በጣም ለእኔ እንደ እናቴ ናት። በቃ ከእናቴ በላይ መጣለው። እሺ ደግሞ ስልኬ ናች። እሺ በቃ በቻ። ደግሞ የምትፈልጊው ነገሮች በሙሉ ካሉ እኔ ጠይቂ። እሺ እሺ፣ ቤዚ አነሳልሻለሁ። ይቅርታ አላየሁትም። ይሆናል እንግዲህ አታስብ። እሺ የምትፈልጊያቸው ነገሮች በሙሉ ነው ያደርግልሻል። አንቺ እስኪ ተመጫለሽ፣ ተማሪ አይደለሽ እንዴ? እንዴ እኔ ቢያንስ ከቤተሰብ ጋር ነኝ፣ ምንም ቢሆን አላጣም። እሺ እሺ ማነሽ? የኔ ልጅ። አቤት። ማዘር ጠሩ? አዎ ነይ እስኪ። አቤት ማዘር። የኔ ልጅ የቤደውን ጓደኛ ነሽ? አዎ ማዘር፣ ጓደኛ ነኝ። እንደው እስኪ እርጅኝ፣ እች ልጅ እኮ ልትሞትብን ነው። ምን ልርዳውት ማዘር? እኔም እኮ ስልኳ ላይ ስደውል አላነሳ ስትለኝ በስንት መከራ ነው ቤቷን አፈላልጌ የመጣሁት። እንደው ስሞትልሽ፣ እች ልጅ ቤት ውስጥ ብትሞት ህግስ ዝም ይለኛል? ሰውስ አይጠይቀኝም? አዎ ማዘር፣ ልክ ነው። ማንም ዝም አይሉትም። እኔም የሴት ልጅ እናት ነኝ፣ እሷም ልጄ ማለት ናት። ሂጂ ብያን አባረራት። ምን አለ ብትረዳኝ? እስኪ ንገር ይልኝ። ልክ ነው፣ ልትረዳውት ይገባል። አረ እንደው በሞቴ ልጄ። ይኸውልሽ ሆስፒታል ሂጂ እምቢ፣ ምግቢ እምቢ። እንዴ ታዲያ ምንድን ነው መፍትሄው? ምን ላድርጋት? እሺ ማዘር፣ እኔ በምችለው ሁሉ መክራት አለሁ። ግን ማዘር የሚያውቁ ከሆነ አንድ ጥያቄ ልጠይቆት። እሺ ጠይቅ። እኔ እስከማውቀው ድረስ አብረን ስንማር ምንም የፍቅር ጓደኛ አልነበራትም። እኔ ደግሞ በጣም የቅርብ ጓደኛዋ ነኝ። ግን ስለዚህ ነገር ምንም ነገር አልነገረችኝም። ቆይ የልጁ አባት ማን ነው? ወይ ጉድ! አየኔ ልጅ፣ እሱ ምንም አይጠቅምሽ። ምርሹ። እሺ ማዘር፣ ሰውየውን አይንገሩኝ፣ ላይጠቅመኝ ይችላል። ግን ቆይ እሷን ሊረዳት አይችልም እንዴ? ሊረዳት እንደማይችል አውቃለሁ። አሁን ብቻ እንድታግዥ ነው የምፈልገው። እሺ ማዘር፣ የምችለው ከሆነ አግዞታለሁ። ኧረ ትችያለሽ ልጄ። ከቻልኩትማ ምንም ችግር የለውም። ይኸውልሽ ብቻዬን ከምሰቃይ አብረን ሆስፒታል እንወስዳታለን። እሺ ካለች። እሺ እሺ፣ ችግር የለም። በሉ ደህና ዋል። እሺ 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 ልጅ፣ እሺ ደህና ዋል። ደህና ዋል። Thank you.
ያስቀመጥኩልሽን ምግብ እኮ ጭራሽ አላነሳሽም እኮ። እንት እንድታነሹ ብዬ እኮ ነው። ቆይ ምን ማለት ነው ደሞ እሱ? እንዴት ነው ነገሩ? እኔ አልገባኝም። መሞት ነው ሐሳብሽ? አርጎት ነው? በፍጹም እንደዚህ አይነት ልጅ አትመስይኝም ነበር። እኔ ከዚህ ቤት ጎትቻል አስወጣውሽ። የቤት ክራይ አልቀበልሽ። ምን አለ የሚበላውን እንኳን ብትበይ። ይኸውልሽ ትይ ያታስጨንቂ። መብላት ስፈልግ እበላለሁ። እኔ እኮ ጻል ልጅ አይደለሁ። ይኸውልሽ እኔ ከዚህ በኋላ ልጣላሽ ነው። እስካሁን ድረስ አለመጣላትሽ ራሱ በጣም አስገርሞኛል። አንቺ ትንሽ ልጅ ሰው ሲያስብልሽ አስቢ እንጂ እንዴ! እቴቴ ግን ደም እንዴት ነው የምታስቢው? እኔ መቼ አላስብም አልኩ። ብታስቢማ ጭንቀቴ ይታይሽ ነበር። እሺ በቃ በቃሽ፣ ችግር የለውም በቃ እበላለሁ። እሺ ይልቅ አክም ቤት ትሄጃለሽ ወይስ አትሄጂም? ለምንድን ነው አክም ቤት የምሄደው? ቆይ አንቺ ፊደል ቁጥረሽ የለ እንዴ? ክትትል እኮ ማድረግ አለብሽ። ይሄን አታውቂም? አይ ቴቴ ይቅርታ አድርጊልኝ፣ እኔ መሄድ አልፈልግም። ስሚ እኔ ከዚህ በኋላ ከአንቺ ጋር መከራከር አልፈልግም። ትዕግስቴን ጨርሰሽዋል። ቤትሽን ፈልጊ። እንዴት እንደዚህ ሆኜ ታስወጭኛለሽ? ልጅሽ ስላልሆንኩ እናቴ ስላልሆንሽ ነው አይደለም? እናቴ ብትሆኝ ልጅሽ በሆን ኖሮማ ትንሽ እንኳን ተራርልኝ ነበር እንዴ? ምን አለበት እንደዚህ ጨካኝ ባትሆኝ። ቆይ ሴት ልጅ አለሽ አይደለ እንዴ? እንዴት ነው እንደዚህ ሆኜ የምወጣው? እናቴ ብትይኝማ እያንዳንዷን እምልሽን ነገር ሁሉ ትቀበይ ነበር። እሺ እሰማሻለሁ። ትንሽ ቀን ስጭኝና እወጣልሻለሁ። መናሹ አሁንስ አብዛሹ እንዴ? ሄሎ እንዴ! ቆይኔን ሽመለው ማዘር፣ እንዴት ነሽ? አቤት ቴቴ። ሰላም ነሽ የኔ ልጅ? እንዴት ነው? ምን ባክሽ፣ እች ጓደኛሽ መሞቷል። ምን ነው ማዘር? ቢያ አልበላም፣ ጠጭ አልጠጣም። ታዲያ እኔ ምንድን ነው የሚሻለኝ? ቆይ እመጣና አወራታለሁ። በቃ እንዴ፣ እኔ እኮ ተጨነቅኩ። የራሴ ልጆች አሳድጌ በሰው ልጅ ልቃጠል? ወይኔ ልምጣና እንዴ እሺ ትለኛለች? ነይ በይ
እሺ ካለችሽ አንድ በያትና ህክምናም ታርክ። ቆይ እመጣና አውራታለሁ። እሺ በይ ደናው አይሉ። እሺ ማዘር ደናው አይዋሉ። እሺ እሺ። እስቲ ቁጭ በይ እኔ ልጅ። እሱ አስጨነቅኩሽ አይደል እኔ ልጅ? አረ ማዘር ችግር የለውም። ግራ ቢገባኝ እኮ ነው የጠራሁሽ። ልጅቷ አላት በላ ሆስፒታል እንሂድ ብላትም ቢያለች የተቀመጠውን እንኳን ምግብ ተከርኖ ነው የማገኘው። አንድም አትነካው ወይ? ቆይ ለምን ቤተሰቦቿ ጋር ይደወል? አይ አየ እኔ ልጅ ቤተሰቦቿ እንኳን ሊያዩት አይፈልጉም። እኔ ምን አይነት ዳ ውስጥ እንደገባው ግራ ገብቶኛል። ወንድሙ አንድ ሰሞን እዚህ መላለስ አልነበር እንዴ? እሱ አይደል ጉድ ያመጣ። ጉድ? የምን ጉድ? አይ ነገር ወዲህ ነው። እሺ ቆይ ለምን እኔ ወንድሙን አላናገረው? አይ አንቺ ይሰማኛል ብለሽ አስበሽ ነው? ቢያንስ ድል ልሞክር ምን ችግር አለው? ይልቅ እሷን ንገሪያት። እሺ ካለችሽ ሆስፒታል ይዘናት እንሂድ። አይ ማዘር አሁን እርሶን እሺ ሳትል እኔን እሺ ትላለች ብለው ነው? እኔ የምታከብረኝ ነበር የሚመስለኝ፣ ግን ውሸቷን ነው። አንድ ቀን እንኳን እምላትን አላደረገችልኝ። ወይ ደግሞ ለምን የልጇን አባት ስልክ አይሰጡኝም? ወይ የልጅ አባት ምን ነው? ቆይ ችግር አለ እንዴ? ያው ብዙ ችግር ነው። እሱን ተይውና እሷን አናግሪያት። እሺ ወይ የወንድሟን ስልክ ይስጡ። እሺ ወይ ስልክ ይላል አለ መሰለኝ። ይጀልሽ ልጣ። ይኸውልሽ ሜሪ፣ ሁሉንም ነገር ለመጋፈጥ እኮ መኖር አለብሽ። ለመኖር ደግሞ መመገብ ግዴታ ነው። ወይ ቤዚ፣ ይኸውልሽ እኔ በዚህ ሰዓት የኔ መኖር አያሳስበኝም። ቆይ እኔ እዚህ ጋር በህይወት መኖር አለመኖር የሚያሳስበኝ ይመስልሻል? አንቺ እኮ በጣም እድለኛ ሴት ነሽ። እናት የሆኑ አከራይ እኮ ነው ያሉሽ። በጣም እናት ስለሆነሽ ነው ቤት ፈልጊ ያለች። እንዲ ቤዝዬ ቤት ፈልጊ ብላኛለች እኮ። ለምን? ሐኪም ቤት አልሄድም ስላልኳት። ቆይ እኔ እኮ ግራ የገባኝ የእኔ ሐኪም ቤት መሄድና ለመሄድ ከእሱ ህይወት ጋር ምንም የሚያገናኘው ነገር አለና ነው ቤት ፈልጊ የምትለኝ? እንዴ ምን ማለትሽ ነው? እውነቷን እኮ ነው። እዚህ ቤት ውስጥ ሆነሽ የሆነ ነገር ብትሆኚ ቆይ ሰው ዝም የሚላት ነው እንዴ የሚመስልሽ? መጀመሪያም ተቆይ ነበረ ለእሷ ማለት በቃ የሆነ በቃ እሷ ቤት ውስጥ ስላለው እኔ የሆነ ነገር ብሆን በእሷ ሰበብ እንዳይሆንባት እንጂ ለእኔ ጤና አስባ እንዳልሆነ እኮ አውቀዋለሁ። አስባልሽ አዝናልሽ እኮ ነው እዚህ ቤት ውስጥ በነፃ ያስቀመጠችሽ። ደግሞ ፈጣሪ አንቺንም ሲረዳ አንቺም እድሉን ተጠቀሚበት እንጂ። ወይ ጉድ! እኔ አሁን ቆይ እስኪ እኔ አሁን መጨረሻ ምንድን ነው የሚሆነው? የኔ ህይወት አሁን እንዴት ነው የሚቀጥለው? እንዴት ነው የምሆነው? እንደዚህማ አይሆንም። ብቻ አንቺ ታከሚ፣ ከዛ በኋላ ያለውን ፈጣሪ ያውቃል። አይ ፈጣሪ፣ እኔም ለፈጣሪ አልተመቸሁትም፣ ፈጣሪም ደግሞ እኔ ላይ ጨከነ። ይኸውልሽ ሜሪዬ፣ ፈጣሪ እኮ እንደ ሰው አይደለም። ይኸውልሽ ቤዝዬ፣ አሁን እኔ ደስ የሚለኝ ሁላችሁም ብትተውኝ ነው። በቃ ከቻላችሁ ሁላችሁም ተውኝ፣ አታስጨንቁኝ። ቆይ እሺ፣ ከዛስ? በቃ
እኔ አሁን ምን እንፈልገው እዚህ ቤት ውስጥ ብቻዬን ነው እናት አባት እንላቸው እንደሆነ ጣልተውኛል ከርተውኛል ልጃችን አይደለሽም ብለውኛል ቆይ ታዲያሽ እናንተ ለምንድን ነው የምትጨነቁልኝ በጭራሽ ተናደውብሽ እንጂ እኮ ጣልተውሽ አይደለም ደሞ ሁሉም ነገር ይስተካከላል እኔ በጣም እርግጠኛ ነኝ በዚህ የኔ ነገር እንደማይስተካከል ስለማቀቆ ነው ማዝነው እንዴ ለምንድን ነው የማይስተካከለው ማንም ሰው እኮ ጥፋት ያጠፋል ይኸውልሽ በዚህ ይሄ ጥፋት እነሱ በጭራሽ ይቅር ሊሉት የማይችሉት ጥፋት ነው ያጠፋሁት ይቅር እኮ የማይባል ጥፋት የለም ግን ደግሞ ለሁሉም ነገር አንቺ ደህና መሆን አለብሽ እሺ ስለዚህ ሐኪም ቤት በመሄዱ ተስማማን ማለት ነው እሺ በቃ ችግር የለም እንላለን እንደውም በቃ ከነገ ወዲያ እንላለን ቆይ ነገ ለምን አንሄድም ስለዚህ ቃልሽ እንዳታፈርሽ ችግር የለውም አላፈርስ በቃ አሁን እየጨረሰ ትቆርሻለሽ አረ እንዴ አረ ያለው በጭራሽ አይሆን ትቆርሻለሽ አረ እባክሽ ይሄ ደግሞ ካንቺ ነው ማለት ነው ትቆርሻለሽ አይሆን መጀመሪያ ሳቆርሻለሽ በእውነት ትቆርሻለሽ ይሄ ሁሉ ወይኔ ጉዴ ሄሎ አይሰማም ሄሎ ሄሎ አይሰማም እንዴ አቤት ማለት ቤዛ ነኝ የሚሪ ጓደኛ እሺ አቤት ይቅርታ ጸጋ ይሄ ቤተሰባችሁ ጉዳይ ሊሆን ይችላል ግን እህት በጣም ችግር ውስጥ ነው ያለችው ታዲያ እኔ ምን ማድረግ እችላለሁ እናት ያለችበት ሁኔታ ግን ታውቃለህ ማለት ነፍሰ ጡር እኮ ነች እኮ ታዲያ እኔ ምን ላድርግ በዚህ ሰዓት ማንም የላትም ደሞ ትችላለህ እባክህን ይኸውልሽ እኔም ብኖር ምንም ጠቅማን ነገር የለም እንዴት አትጠቅማትም ትጠቅማታለህ እንጂ ትሰምኛለሽ እኔ ተማሪ ነኝ ትምህርቴን ትቼ መምጣት አልችልም ደግሞ ገንዘብ ያስፈልጋል ስለዚህ በመጣም አልጠቅማትም አሁን እሷ በዚህ ሰዓት ገንዘብ አይደለም ያስፈልጋት የራሱ የምትለው ሰው ነው እባክህን እባክህን አላት አዝናለሁ ምንም ማድረግ አልችልም ትምህርቴን ትቼ መምጣት ግን አልችልም ቆይ ብትሞት ግን አይቆጭ ማን እንደሞተ ትሞታለች ቀድሞም ቢሆን እንኳን አስጠንቅቄያት ነበር እሺ ችግር የለውም በቃ እሺ ሱንዶ ግን ቢያንስ አንድ ነገር ተባበረኝ አንድ ጥያቄ ልጠይቅ እንዳትዋሽኝ ቆይ የልጁ አባት ማን ነው አላውቀው እንዴ ቆይ እሺ አንተ ካላወቀው ቆይ ለኔ ማን ነው የሚነግረኝ እሺ ቻው ደህና ዋል እሺ ቻው ሰንተናል ከዚህ በላይ አላስጨንቀ ቻው እኔ ምሎት ማዘር ወይዬ ልጅ አናገርሻት እንዴ አው አናግራታለሁ ከነጎዲያ እንሄዳለን ብላኛለች ግን ማዘር እኔ ቤተሰቦቿ ይወለዷት አይመስለኝ እንዴት እንደዚህ ልትይቻለሽ ወንድሟ ጋር ደውዬ ነበር ስላለችበት ሁኔታስ ነግረው ምንም አልመሰለው ይባስ ብሎ ቀድማ ተጠነቀቅም እንዲያለኝ አፉ ሞልቶ አው ቢያንስ ያስረገዛትን ሰው ነገረኝ እንኳን ስለ አላውቅም ነው ያለኝ አንዴት ይነግርሻል እንዴ ያውቃል እንዴ እኔ እንጃ በዚህዬ አላቅም ግን አብራራሽለት አው አብራርቼለታለሁ እንግዲህ ልጅ ጓደኛሽን አይተሻታል ትምርቱ ሰጂ ቤተሰቦችሽ እንዳታዋርጂ እሺ ሁሉም ቤተሰብ እኮ ያዝናል እኔም እንደዛ ባደርግ ያዝኑብኛል ግን ይሄን አለ የሚጨክኑብኝ አይመስለኝም የወንድሟ ደግሞ ከፋ በጣም እንጂ ቀላል ይገርማል የሱ ነገር እሺ በቃ ማዘር ከነጎዲ ያመጣል አመሰግናለሁ እንዴ አረ በጭራሽ ጓደኛውም አይደለም አይኔ ልጅ አሁን ከትምርት ቤት አይደል የመጣሽው በቃ ይመሽብሻል ሂጂ ወደ ቤትሽ እሺ በሉ ደህና ደሩ እሺ ደህና ደሩ ሰላም ግቢ ልጅ እሺ Дети! Мои!
እማዬ ድረሽ እቤቴ እንዴት እንደሚጣፍጥ ባይሽ እስኪ ተነሽነችን አትጥጪ እንዴ እዴት ይቆይ ስንት ጊዜ ነው የምትጠቆይ ጧት ጣጣው ለምትሽል የነበረ ቁጣ ተራሳሽው እንዴ አይ አንቺ ልጅ አኔ በዛ ዘመን እዛ ሆስፒታል ነው ወለድኩት አንቺ ደግሞ በዚህ ዘመን በቤት ውስጥ ትወልጃለሽ አይ እዴትዬ ዋናው መወለድ አይደለ እንዴ ሆስፒታል ሆነ ቤት ሆነ ምን ልዩነት አለው ዋናው መወለዱ ነው እኔ ባልደርስና ሆስፒታል ባልወስድሽ እተብቱ ማን ይቆርጠው ነበር እዚሁ ፍግ መታያት ነበር እሱን አደለኔ ሲንፈልገው አሁን እኮ በቃ አለቀ ለናትሽም ደውዬ ነግራታለሁ አይ ትትዬ አትንገሪያቸው ለምን ምክንያቱም ያንቺ መናገር እዚህ ጋር ምንም የሚያመጣው ለውጥ የለም አረ እነሱ ያስችላቸው የልጅ ልጃቸውን ለማየት ይመጣሉ አይ ትትዬ ስላላወቅሻቸው እኮ እስከዛሬ ድረስ የተወደቅሽ የተገባሽ ብሎ ያላዩኝ ሰዎች አሁን ያዩሻል ይጠይቁሻል ማለት እዚህ የሞኝነት እኮ ነው ባክሽ ወለድ አንጀት አይጨክንም አንቺም ጥሩ ትሆኛለሽ አይዞሽ እሺ እንዴት እንደምሆንማ ለኔ ራሱ ግራ ገብቶኛል እኔ እንደሆነ በእነሱ ተስፋ ቆርጫለሁ ቤተሰቦችሽ ናቸው በእነሱ ተስፋ ይቆረጥ አንቺ ለጊዜውም ቢሆን ለራስሽ አስቢ ምንም አትጨነቂ ወይስኪ ትትዬሽ ሰላራትሽ ምን ላስብ ይኸውልሽ አሁን ደግሞ ልጅሽን ለማሳደግ ስራሽን መስራት ትምርትሽን መቀጠላለሽ ሰደቁልኝ እሺ ትትዬሽ ይኸውልሽ ደግሞ ይሄን አጥሚት ስመጣ ሙሉ እንዳላገኝ ጠጥተሽ ጠብቂ እሺ Hello. Salam.
እንዴት ዋልሽ ጤና? እንግዲህ እንኳን ደስ ያለሽ። ልጅሽ በሰላም ተገላግላለች። አንቺ ደግሞ በቃ ሁሉም ነገር እኮ አልፏል። አሁን የልጅ ልጅ አይተሻል። ደህና ነች። ልጇም ደህና ነው። መተሽ የልጅሽን ፊት እንደምታይ ተስፋ አለኝ። ሰው እንደሆነ አውርቶ ይተዋል። አንቺ እነሱን አትስሚ። እንግዲህ ሰው ሆኖም አይሳሳት የለም። አደራ አደራ። እንግዲህ መተሽ ያት። ያው እንግዲህ ልጅሽ ናት፣ ቆርጠሽ አጣያት። አደራ እንግዲህ እንዳታስከፊያት ቀርተሽ። በሽ ጤኒ፣ ደህና ዋይ። ስትመጪ ደግሞ ደውይልኝ። እሺ። አረ ችግር የለም። እሺ እሺ እሺ። እንኳን ደስ አለሽ ሜሪዬ። እኔ በጣም ደስ ብሎኛል። ምንም የሚያስደስት ነገር አለ በእናትሽ? እንዴ ልጅሽን እኮ በሰላም ተገላግለሻል። ደግሞ ወርሽ እንደገባ እያወቅሽ እንዴት ነው ሆስፒታል አልሄድም ብለሽ የምታስቸግር? አይ ቤዚዬ፣ አሁን እኮ እባክሽ አለፈ። ላለፈ ነገር ደግሞ ማውራት አስፈላጊ አይደለም። አዎ አሁንማ አልፏል። ደግሞ ደስ የሚለው ነገር ቢኖር ቤተሰቦችሽ ይቀበልሻል። ይኸውልሽ ቤዝዬ፣ አንቺ ቤተሰቦችን አላወቅሻቸው፣ ይገሉኛል። እንደዛ አትበይ። እንደዛ ይመስልሽ? ልጅሽን ሲያዩ በጣም ነው የሚጓጉት። እኔ እንኳን ሲያዩ እንኳን ተወለደ ነው ያልኩት እንጂ። ሜሪዬ፣ አሁን ጠንካራ መሆን አለብሽ። ፈልገሽም ይሁን ተሳስተሽ አንድ ይወልደሻል። ስለዚህ ቢያንስ ለልጅሽ ስትይ ጠንካራ መሆን አለብሽ። ይኸውልሽ ቤዝዬ፣ እኔ ልወደው የምችለው ልጅ አይደለም የወለድኩት። እንደውም በጣም ነው የሚያስጠላኝ። አንቺ ቆይ አሁንም አለቀቀሽን እንዴ? ምኑ ነው የሚለቀኝ? አንቺ ደግሞ ምን ሆኛለሁ? ከወለድሽም በኋላ ድብርት ውስጥ ነሽ። ስወልድ ምን አገኘውና ነው የምቀየረው? ልጅ አግኝተሻል። መጀመሪያም እኮ ደግሞ ታውቂያለሽ አንቺ፣ እኔ እኮ መውለድ አልፈልግም ነበረ። ፈልጌ በፍላጎት ያደረግኩት ነገር እኮ አይደለም። ፈለግሽም አልፈለግሽም ኃላፊነት አለብሽ። ምንም እኮ የሚቀየር ነገር የለው። ቤዝዬ እባክሽን እስኪ አሁን እንኳን ተይኝ። እኔማ ተውሻለሁ። ብቻ ግን አንቺ ደስተኛ ሆኝ። ይኸውልሽ ሜሪ፣ ሁሉም ነገር ይቀየራል። እሺ የእኔ እናት፣ እንዳፍሽ አድርግልኝ። ትምህርትሽን ደግሞ በቅርብ እንደምጀምር እርግጠኛ ነኝ። ናለ እንጂ በጣም የደላሽ ሰው ነሽ። ወይ ትምህርት ሲማሩ አይተሻል። ምን ሆነሻል? ለምንድን ነው ተስፋ መቆርጡ? ምንም እኮ የማይስተካከል ነገር የለም። እስኪ ይሁን የእኔ እናት፣ እንዳፍሽ አድርግልኝ። እሺ
ልሞትሽ። ምን ነው በሩን ያሸው አታስገብኝም እንዴ? አይ ሰላተኛው እኮ ነው። አይ ማሚዬ ብትገቢ እኮ ችግር እኮ የለውም፣ ግን ብትገቢ ስካላወራሽ ምን ታደርጊያለሽ እንዴ? ለምንድን ነው የምታኘው? አይ ልጄ ስለተኛ እኮ እኔም ልተኛ ብዬ እኮ ነው። እንቅልፍ አታብሽ። ለልጅሽም ቢሆን ጥሩ አይደለም፣ በኋላ ወፈረሽ ስራ መስራት እንዳያቀትሽ። እሺ እሺ በቃ እሺ። ቴትዬሽ ደግሞ የኔ ልጅ እንኳን ደስ አለሽ። ለምን ነው ቴትዬ? እናትሽ ልጅሽን ሊያዩ መጥተውልሻል። ቴትዬ ምንድን ነው እያወራሻለሽ? ግን ታውቆሻል? አዎ አሁን ደውለውልኝ ነበር፣ የእኛን ሰፈር ታክሲ ይዘዋል። ወይኔ ጉዴ! እንዴ ምን ሆነሻል አንቺ ልጅ? ይሄ እኮ የሚያደናብር ነገር አይደለም፣ ደስ የሚል ነገር ነው። እናትሽ ስትመጣ ደስ አይልሽም እንዴ? አይ እሱስማ ልክ ነሽ ልክ ነሽ። ኧረ ደስ ብሎኛል ቴትዬ። በይ አሁን መተኛት አያስፈልግም፣ ግቢና ልጅሽን አጠባ ጠብ አድርጊው። እሺ በቃ እሺ ቴትዬ። እሺ አንቺ ልጅ ይኸው ምን ያሳስባል? ምግብ እያዘጋጀው ነው፣ እኔ ይዤ እመጣለሁ። እሺ እሺ። ደግሞ ነቃ በይ፣ ቤትሽንም አዘገጃጅ። ነገርኩ እንግዲህ። Thank you.